የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ የከተማውን የቱሪዝም ብራንድ በተለያዩ መርሃ ግብሮች እያስተዋወቀ ስለመሆኑ ተናገረ። አፍሪካዊቷ መልህቅ የሚለውን በከተማዋ ካቢኔ ጸደቀው። የአዲስ አበባ የቱሪዝም ብራንድ በነዋሪዎች እንዲታወቅ እየተሰራ መሆኑ ቢሮው ተናግሯል። ቢሮው በቅርብ ጊዜ ውስጥ አካናውነዋለሁ ያለውን አዲስ አበባን ለማወቅ ሮጣለሁ የሚለውን የአምስት ኪሎ ሜትር ሩጫ ጨምሮ ለትውውቁ በርካታ እውነቶችን ማሰናዳቱንም አስታውቋል። በዚህ ጉዳይ ላይ ተጨማሪ መረጃ ለሰጠን ሪፖርተራችን ማህሌት ታደለ በቀጥታ መስመራችን ላይ ትገኛለች። ማህሌት እንዴት አመሸሽ? እስቲ እንግዲህ የአዲስ አበባን የቱሪዝም ብራንድ ለማስተዋወቅ እየተሰራ ያለው ስራ አላማው ምንድን ነው? እንዴትስ እየተካሄደበት ይገኛል የሚለውን ሀሳብ ለጭ አመሰግናለሁ አንተነህ። አዲስ አበባ እንደሚታወቀው የኢትዮጵያውያን መዲና ወይም ዋና ከተማ ብቻ አይደለችም። የበርካታ ዓለም አቀፍና አፍሪካዊ ተቋማት መቀመጫ የሆነች የአፍሪካ መዲና የሚል ስያሜ ያላት ከተማ መሆኗ ይታወቃል። እዚህ አዲስ አበባ ውስጥ ትልቁን የአፍሪካ ተቋም የአፍሪካ ህብረትን ጨምሮ በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን፣ የአፍሪካ በሽታ መከላከልና መቆጣጠር ተቋም ሲዲሲን ጨምሮ በርካታ ዓለም አቀፍ ተቋማት ይገኛሉ። የአዲስ አበባ ከተማ አስተዳደር ካቢኔ ያጸደቀውና ባለፈው በጥቅምት ወር ላይ የዓለም የቱሪዝም ቀን ሲከበር ይፋ የተደረገው የአዲስ አበባ የቱሪዝም እንግዲህ ብራንድ የሆነ ስያሜም ይህንን መሰረት አድርጎ ለከተማዋ የተሰጠ እንደሆነ ሲነገር ሰምተናል። በሌላ በኩል ደግሞ የኢትዮጵያውያንም የአፍሪካውያንም ኩራት የሆነው የኢትዮጵያ አየር መንገድም ተጠቅመው መዳረሻቸውን ወደ ሌሎች ሀገራት ያላቸውን መሸጋገሪያ እዚህ አዲስ አበባ ላይ የሚያደርጉ ተጓዦችም እንግዲህ አዲስ አበባ ላይ ስለሚያርፉ ይህንንም መሰረት በማድረግ ስያሜው ለአዲስ አበባ የተሰጠ ነው። ይህ ስያሜ ደግሞ አፍሪካዊቷ መልህቅ የሚል እንደሆነ ቀደም ሲል አንተም በዘገባ ላይ ስታነሳው ነበር እና ይህ ስያሜ በእነዚህ ምክንያቶች ለአዲስ አበባ ብራንድ የቱሪዝም መጠሪያዋ እንዲሆን ተሰጥቷታል። እንግዲህ አዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ይህንን ብራንድ ለማስተዋወቅ የተለያዩ ስራዎችን እየሰራ ስለመሆኑ አስታውቋል። በተለይ ደግሞ ሁነቶችን በማሰናዳት እንዲሁ በስነ ጽሁፍ፣ በኪነ ጥበብ መድረኮች፣ በከተማዎችም በከተማ ውስጥም በመዘዋወር አዲስ አበባ ብቻ ሳይሆን የተለያዩ በዓላት ሲከበሩ በተለያዩ አካባቢዎች በመዘዋወር የአዲስ አበባን ብራንድ ስያሜ ለማስተዋወቅ ጥረቶች እየተደረጉ እንደሆነ ሰምተናል። ይህ መሆኑ ደግሞ እንግዲህ አዲስ አበባን የቱሪዝም ደረጃዋን ከፍ ለማድረግ በሌላ በኩልም ያሏትን ታሪካዊም ባህላዊም ሃይማኖታዊም የቱሪዝም መዳረሻዎችን ለማስተዋወቅና በአዲስ አበባ ቱሪዝሙ ለኢኮኖሚው ድርሻ እንዲኖረው ለማድረግ አላማ ይዞ እየተሰራበት ያለ ስለመሆኑም ሰምተናል። እንግዲህ ይህ ሲባል ግን በባዶ እጅ አይደለም። አዲስ አበባ በርካታ የቱሪስት መዳረሻ የሆኑ ስፍራዎች ያሏት ከተማ ናት። ነባሮቹን የቱሪስት መስህቦች እንኳ ብናነሳ አዲስ አበባ እንግዲህ ለረጅም ዓመታት ኢትዮጵያ ዋና ከተማ ሆና እንደ መዝለቋ ብዙ ታሪካዊ መዳረሻዎች፣ ታሪካዊ ቦታዎች አሏት። እንዲሁ ደግሞ ሀውልቶችም ታሪካዊ ብዙ ኢትዮጵያ ውስጥ የተፈጠሩ ታሪኮችን የሚያስታውሱ ሀውልቶችም አሏት። ሙዚየሞችን እንኳ ብናነሳ የአዲስ አበባና ብሔራዊ ሙዚየምን ጨምሮ በርካታ ሙዚየሞችም የሚገኙት እዚህ አዲስ አበባ ውስጥ ነው። በሌላ በኩል ደግሞ አሁን በቅርብ ዓመታት የተገነቡትና ለአገልግሎት የበቁትም የአንድነት የወዳጅነትና የእንጦጦ ፓርኮችም ለከተማዋ ተጨማሪ የቱሪስት መዳረሻ እንደሆኗት ማንሳት እንችላለን። እንግዲህ አሁን እኛ የምንገኝበትን መስቀል አደባባይን ጨምሮ ደግሞ አንዳንድ በከተማዋ የተገነቡ እንዲህ ያሉ ቦታዎች ደግሞ ነዋሪዎችም ቱሪስቶችም አዲስ አበባ ላይ ጊዜ ሊያሳልፉባቸው ሊዘዋወሩባቸው የሚችሉ ቦታዎችን መፈጠራቸው ከተማዋ የቱሪስት መዳረሻነቷ ለቱሪስት መስህብነት ያላት ድርሻ ከፍተኛ ስለመሆኑ ማሳያ የሆኑ ቦታዎች እንደሆኑ ማንሳት እንችላለን። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ይህንን ለማሳደግና ለማስተዋወቅ ነው አዲስ አበባን አፍሪካዊቷ መልህቅ ብሎ እየሰራ የሚገኘው። አንተነህ ማህሌት ታደለ ከአዲስ አበባ መስቀል አደባባይ ላደረስሽን መረጃ እጅግ በጣም አመሰግናለን።